ይህ የማሻ የመጀመሪያ ደረጃ ሆስፒታል ግንባታው በ2008 ዓ.ም ሲጀመር በሸካ ዞን ለማሻ ከተማ አስተዳደር ነዋሪዎችና በከተማዋ ዙሪያ ለሚገኙት አጎራባሽ አካባቢዎች በጤና አገልግሎት ተደራሽነት በኩል ያለውን ችግር ይፈታል በሚል ነበር ግንባታው የተጀመረው። ነገር ግን ከስድስት ዓመታት በኋላም ሆስፒታሉ የታሰበውን አገልግሎት መስጠት አልቻለም። በሁለት ዓመት ተኩል ውስጥ ይጠናቀቃል የተባለው ሆስፒታል ከስድስት ዓመታት በኋላም አልተጠናቀቀም። ባለቤቱ ማን ነው የሚከታተለው የሚለው እኛ ግራ ገብቶናል። ምናልባት ይህንን ቆሞ የሚያሰራው የሚያስፈጽመው የሚከታተለው ሞኒተር የሚያደርግ ባለቤት የለውም ወይ እስክንል ድረስ ነው ይሄ ሆስፒታል ስራ የዘገየው። ስለዚህ ህዝቡ አሁን በአሁኑ ሰዓት እጅግ በጣም ተስፋ ቆርጧል። የዚህ የሆስፒታል ትልቁ ችግር በጊዜ ማለቅ ብቻ አይደለም፣ የጥራትም ችግር አለበት ማለት ነው። የጥራት ችግር አለበትና ዋናው ነገር የጊዜ ማለቁ ሳይሆን ይሄ ሆስፒታል አገልግሎትን ከጀመረ ወዲህ ምን ያህል ጊዜ ያገለግላል የሚለውም እንደ ከተማ ጤና ጽህፈት ቤት በጣም የሚያጠያይቀን ነገር ነው። ባለቤቱ ክልል ነበር የሚያሰራው። ለከተማ አስተዳደሩ ውክልና ጭምር አልሰጠም። ውክልና የሰጠው ያው ለዞን ኮንስትራክሽን ነው። እንደዛም ሆኖ ግን የከተማው የምክር ቤት ቋሚ ኮሚቴዎች፣ አጠቃላይ የከተማ ካቢኔዎች ከመጣው በኋላ በተደጋጋሚ ሂደን የመከታተል ስራ ሰርተናል። አይታችኋል ብዬ አስባለሁ። አንደኛ ኮንትራክተሩ እኔ አላውቀውም እስከዛሬ ድረስ ማለት ነው። መተን አዲሱ ክልል ከተዋቀረ በኋላ የክልሉ ኮንስትራክሽን ቢሮ ኃላፊ መጥቷል። የክልሉ ጤና ቢሮ ኃላፊ የሚመለከተው መጥቷል። ከዛሬ ሶስት ወር ምናምን በፊት በአስቸኳይ ሰርተን አይታችኋል። የፊኒሽንግ ስራ ብቻ ነው የቀረው። በአስቸኳይ መጠን ኮንትራክተሩን ጠርተን በዘጠና ቀን እቅድ ውስጥ እናጠናቀቃለን ነበር። የዘጠና ቀን እቅዱን ታውቃላችሁ እንደ ሀገርና፣ ግን አሁንም አይታችኋል ባለቤት የለውም። ይህ ሆስፒታል ለማሻ ከተማና በአጎራባሽ አካባቢዎች የሚስተዋለውን ስር የሰደደ የጤና አገልግሎት ችግር ይቀርፋል ተብሎ ተስፋ ቢጣልበትም የግንባታ ሂደቱን በቁም ነገር ተከታትሎና ግፊት አድርጎ ሆስፒታሉ ተጠናቆ ስራ የሚጀምርበትን መላ የሚፈልግ አካል ግን አልተገኘም። ተራ አንዳንድ ግንበኞች አሉ። በቀን አንዳንድ ሰው እየቆፈቆፈ ይውላል። በዚህ አይነት የፊኒሽንግ ስራ ከዚህ በኋላ ሁለት ዓመት ውስጥም አይጠናቀቅም። ይህም በተደጋጋሚ አመልክተን ክልል ድረስ ሂደናል። እንዳልኳችሁ ባለስልጣናት መጥተዋል። እንፈታለን ነው እንጂ ተሰምቶ ምላሽ ከመስጠት አንጻር መሰረታዊ ችግር ነው ያለበት። የሸካ ዞን ኮንስትራክሽን መምሪያ የማሻ ሆስፒታል ግንባታ ሂደትን እንዲከታተል ከክልሉ ኮንስትራክሽን ቢሮ ውክልና ተሰጥቶታል። ነገር ግን በሆስፒታሉ ግንባታ ሂደት ላይ ያጋጠመውን ችግር በአግባቡ ፈቶ የሆስፒታሉን ግንባታ እንዲጠናቀቅ ጫና መፍጠር አልቻለም። ለምን የግንባታው መዘግየት እኛም በጣም የምናምነው ነው። አንደኛ ግንባታው በተያዘለት ጊዜ መጠናቀቅ የነበረበት 2013 ጥቅምት ወር ላይ ነበር። የ540 ቀን ፕሮጀክት ነው በውል ደረጃ። ሶ ይህንን ተከትሎ በስኬጁሉ እንዲሄድ እየገፋን ነበር። ከመነሻው እንዳነሳሁት የክፍያ መዘግየት ጋር የተወሰነ ችግር ነበር። ከዛ ጋር ተያይዞ ገንዘብ ሲያጣ ኮንትራክተሩ ሰው የመቀነስ በቂ ማቴሪያል ያለማስገባት የግንባታው ፍጥነት መቀነስን አይተን እሱ አካባቢ ቶለሬት የሚደረጉ ነገሮች ቢኖሩም በየጊዜው ግን ያው ማድረግ የምንችለው እኛ እሱን ማስጠንቀቅ ስለሆነ እሱን እናስጠነቅቃለን፣ በስልክ እናስጠነቅቃለን፣ በጽሁፍም የምናስጠነቅቃቸው አግባቦች ነበሩ። የማሻ ሆስፒታል ግንባታ በቅርቡ አዲስ ክልል ሆኖ በተደራጀው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ውስጥ ልዩ ትኩረት ከተሰጣቸው የጤና ተቋማት ግንባታዎች መካከል አንዱና ዋናው መሆኑን የክልሉ ምክትል ጤና ቢሮ ኃላፊ ይናገራሉ። ይሁን እንጂ የሆስፒታሉ ግንባታ ከተያዘለት ጊዜ ዘገየ በመሆኑ ግንባታውን ለማፋጠን ከተቋራጩ ጋር ያለውን ውል በማቋረጥ ቀሪ ስራዎችን ክልሉ በራሱ አቅም ለመጨረስ የሚያስችል ዝግጅት ተደርጓል ይላሉ። ዋና ዋና የሚባሉ ስራዎች እንደ ተቋም ተሰርተዋል። ከሴራሚክ ንጣፍ፣ ከልስና መሰል ነገሮች ተሰርተዋል። አሁን የቀሩት የሳይት ስራዎች ናቸው። እንደነ ወክወይ መረማመጃዎችና መሰል ስራዎች ስለሆኑ እነዚህን ክልሉ ከተማ ልማትና ኮንስትራክሽን ቢሮ ጋር በጋራ በመሆን አሁንም ከዚህ ኮንትራክተርም ጨረንትኑን ውሉን አቋርጠን ኤርጀንሲውንም የሚመለከተውን የክልሉን መንግስት በማስረዳት የበጀት አካል ሲደረግ ወደ ሌላ ውል ተገብቶ ግንባታውን ለማጠናቀቅ ያሰንበትና የተነጋገርንበት ሁኔታ አለ። የማሻ ሆስፒታልንም በአጭር ጊዜ ግንባታውን አጠናቆ አገልግሎት ለማስጀመር ለጤና ጥበቃ ሚኒስቴር የሕክምና መሳሪያዎች ጥያቄ መቅረቡንም ምክትል ቢሮ ኃላፊው ጨምረው ተናግረዋል።